እሺ እንግዲህ በመጀመሪያ የሚዲያ አካላት የነን ፕሬስ ሪሊዝ ለማዘከብ ስለመጣችሁና መሰግናለን። በመቀጠል እንግዲህ የሌት ሚኒስትሪ በኢትዮጵያ ወንጌላውያን አማኞች ዘንድ በተለይ የቤተክርስቲያን እድገት በከተማም በገጠር ያለበትን ሁኔታ በመግለጥ መሪዎች አገልግሎት ተገቢውን እርምጃ ተገቢውን የማስተማር የማስተንከክ እርምጃ እንዲወስዱ ላደረገው አስተዋጽኦ እጅግ አድርገን እናመሰግናለን። ከዚህ በፊት ባለፈው አመት ተደርጎ እንደነበረው ዘንድሮም በግንቦት 12 ወንጌል ተኮር በከተማ የከተማ ሳምንት ወይም የወንጌል ሳምንት በከተማ በሚባል ይከበራል። እንግዲህ ከተማን سنመለከት በኢትዮጵያም በተለይ ደግሞ በአፍሪካም የከተማ እድገት ያደገ ያለበት ሰዎች ከከተማ ከገጠር ወደ ከተማ ወይም ከተማነት ያደገበት ያለበት ወቅት ውስጥ ነው ያለነው። እንግዲህ የከተማን ሁኔታ ካላወቅን በከተማ ውስጥ ማገልገል እና መገልገልም ከባድ ይሆን የሚመጣበት ሁኔታ እንዳለ ለሁላችንም ግልጽ ነው። በተለይ ደግሞ በግንባር ቀደምትነት በአገልግሎት ውስጥ ያሉ መጋቢዎች አገልጋዮች መጽሐፍ ቅዱስ ኤግዚጂት እንደሚደረገው ከተማም ኤግዚጂት መደረግ አለበት ሄርሜኔቲክሱን ማወቅ አለብን የከተማን የራሱን የሚለውን ማወቅ ያስፈልጋል። አለበለዚያ ብዝሃ ቋንቋ ብዝሃ ብሔር ባለበት ሀገር ውስጥ የከተማም ስፋትና እድገት በዛው ልክ ስለሚሆን ትናንትና በለመድ ነው ትናንትና ባደረግ ነው ትናንትና በተሳካልን መንገድ ሄደን ያደገ ያለውን ከተሜነት ማድረስ ወይም መድረስ ማንችልበት ሁኔታ ስለሚገጥመን ይሄንን ግሪዛቤ ውስጥ አስገብቶ ሌት ሚኒስትሪ ያደረገላለው ነገር እጅግ አርገን እናመሰግናለን። ከዛ ባሻገር እንግዲህ የሌት ሚኒስትሪ የከተማን ኤክስጂሲስ ከማሳየት ባሻገር በሀገራችን በኢትዮጵያ ላለው የወንጌል አማኞች አንድነት ትልቅ አስተዋጽኦ ያደረገ ያለ ሚኒስትሪ መሆኑን በዚህ አጋጣሚ መግለጽ ወዳለሁ። ምክንያቱም ከ2012 ጀምሮ የኢትዮጵያ የወንጌል አማኞች አብያተክርስቲያናት ካውንስል ከተቋቋመበት ጊዜ አንስቶ አዲስ ከመሆኑ ጋር ተያይዞ በሌላ በኩል ደግሞ የተለያዩ ልዩነቶች ባሉበት ሀገርና ሃይማኖት ውስጥ በወንጌል አማኞቹ መካከል ከአስተምሮ ከልምምድ አንጻር የተለያዩ ነገሮች ያሉበት ከመሆኑ ጋር ተያይዞ በጋራ የወጣንባቸው በጋራ ያሳካናቸው ነገሮች ውስን ናቸው። ስለዚህ ሁላችንም የወንጌል አማኞች እንደመሆናችን ልዩነቶቻችንን ወደ ጎን ትተን አንድ በሚያረጉን ያስተምሮ የልምምድ አካዳሚ ዙሪያ ወደ አንድነት መተን በጋራ አንድ ቋንቋ እንድንናገር ከማድረግ አንጻር የሌት ሚኒስትሪ አገልግሎት ቀላል የሚባል አይደለም። ስለዚህ እንደ ካውንስሉ አንድ ክንፍ አድርገን የምንቆጥረው መሆኑን በዚህ አጋጣሚ መግለጽ ወዳለሁ። ስለዚህ ግንቦት 12 ሁላችንም መተን አንዳችን ለሌላችን ጸጋ እናካፍልበት ልምድ እናካፍልበት ልምድ እንቀስምበት እንዲሆን ይሄ ደግሞ በቀጣይነት ያደገ የሰፋ ሄዶ ወደ ገጠር ከተሞችም የሚሄድበት ከዛ ባሻገር በመካከላችን ያሉ ልዩነቶች ወደ አንድነት መጥተው በጋራ ሐሰትን ሐሰት እውነትን እውነት እንምልበት የጋራ ቋንቋችን የሆነውን ወንጌልን በጋራ እንሰብክበት በከተሞች ወንጌል የሚስፋፋበትና ቤተክርስቲያን የምትተከልበትን ሁኔታዎች ያመቻቻል የሚል ጽኑ እምነት አለን። በዚህ ሁላችንም የራሳችን አርገን እንድንተጋ መልእክቴን ማስተላለፍ ወዳለሁ። እግዚአብሔር አምላክ ይባርካችሁ። ሊደርሺፕ ትራንስፎርሜሽን ሚኒስትሪስ በተለምዶ ሌት ወይ ደሞ ሌት ሚኒስትሪ ተብሎ የሚታወቀው ላለፉት 12 ዓመታት የቤተክርስቲያንን ጤንነት የቤተክርስቲያንን እድገት የአካል አንድነትና ማህበራዊ ተጽዕኖን ኢላማ አድርጎ ከመላው ወንጌላውያን ቤተክርስቲያናት ጋር ሲሰራ የቆየ ነው። በምዕራፍ አንድ አገልግሎታችን ትኩረት እናደርግ የነበረው በገጠር ቤተክርስቲያናት ላይ ነው። ጥናት አድርገን ነበር እና በዛ ጥናት በጣም ትልቁ ትኩረት ያደረግነው በቂ ስልጠና ሳይኖራቸው
ወይ ደግሞ በየትኛውም የስልጣና ማዕከል ገብተው የመሰልጠን ብቃት ሳይኖራቸው ቤተክርስቲያን ይመሩ ያገለግሉ የነበሩ ብዙ ወደ 52 በመቶ የሚሆኑ አገልጋዮች ስለነበሩ እነሱን ማገዝ አስፈላጊ መሆኑን ካየን በኋላ በአራት ቋንቋ በአማርኛ በአፋን ኦሮሞ በኑዌርና ባኛ ቋንቋ የማሰልጠኛ ማኑዋል አዘጋጅተን 252 አሰልጣኞችን አሰልጥነን በመላው ኢትዮጵያ በአስሩም ክልሎች ሳይቋረጥ ለ10 አመት ስልጠና ሰንሰጥ ነበር እና በዚህ ያው ምናልባት በልዩ ልዩ ሪፖርት እንደተሰማው 168128 የገጠር ቤተክርስቲያን መሪዎችንና አገልጋዮችን ነው አሰልጥነን ያስመረቅ ነው። ይሄ ደግሞ ተፈትሾ ይሄ ስልጠና ብቻ ሳይሆን ቤተክርስቲያን እንድታድግ እንድትያያዝ ጤናማ እንድትሆን በማህበረሰብ ውስጥም ደግሞ ብርሃንና ጨው እንድትሆን ከፍተኛ አስተዋጽኦ አድርጓል እና ይሄንን እንደ አንድ ምዕራፍ ከመሪዎች ጋራ አክብረን እግዚአብሔርን አመስግነን ኃላፊነቱ አገልግሎቱ እንዲቀጥል ኃላፊነቱን ለክልል ወንጌላዊ ቤተክርስቲያናት ህብረት አስረክበን አሁን ደግሞ ሁለተኛው ምዕራፍ ላይ ነው የምንገኘው ማለት ነው። ሁኔታ ተገናኘንበት ምክንያት በዚህ ደግሞ የከተማ ቤተክርስቲያንን አውድ አጥንተን አይተናል። 11 ከተሞችን መርጠን በኢትዮጵያ ውስጥ የከተማ ቤተክርስቲያን ሁኔታ ምን ይመስላል? ጥንካሬዎቻችን ምንድናቸው? ውስንነቶቻችንስ ምንድናቸው? ትልልቅ እንድምታዎችስ እንዴት ናቸው? የሚለውን ካጠናን በኋላ ለቤተክርስቲያን መሪዎች ከሁሉም ቤተ እምነት ለተውጣጡት ይሄንን ጥናት ከነምክረ ሐሳብ አቅርበን ነበር። ከዛ በኋላ መሪዎች በአንድ ድምጽ የተስማሙት ምንድነው? ከተሞቻችን ያመለጡ ነው፣ በብዙ እጅ የተነካኩ ነው። አብያተ ክርስቲያናት ደግሞ ከተማ ውስጥ ላለው መስተጋብር ዝግጁ አይደለንም፣ ግንዛቤ ጉድለትም አለ፣ የተቀናጀ ስትራቴጂም የለንም። ስለዚህ በጋራ ተገናኝተን የምንመካከርበት ግንዛቤ የሚፈጠርበት መርሃ ግብር መኖር አለበት ብለው ኃላፊነት መልሰው ሰጡን ማለት ነው። ከዛ አገር አቀፍ ግብረ ኃይል ከሁሉም ቤተ እምነት የተውጣጣ ከተቋቋመ በኋላ በእኛ አገልግሎት አስተባባሪነት እንግዲህ ሴሚናሮችን ስናደርግ ቆይተናል። ብዙ መርሃ ግብሮች ናቸው ከዚህ የተወለዱት፣ ግን አንዱ በየከተማው እየሄዱ ይሄንን የጥናት ውጤት በምክር እያዳበሩ ግንዛቤ መፍጠር ስራ ስንሰራ ነው የነበረው። አሁን ይሄ ይቀጥላል። ከዛ በተጨማሪ ደግሞ ይሄ በቂ ስላልሆነ ያገኘነውን ግንዛቤ እንደገና የበለጠ በጥልቀት የምንረዳድበትና እጅ ለእጅ ተያይዘን የጋራ ራዕይ ኖሮን ወንጌል ተኮር የሆነ ከተማ አቀፍ የሆነ የአካል ትብብር የሚታይበት አገልግሎት ውስጥ መሳተፍ ይኖርብናል የሚል ሀሳብ ስለመጣ የከተማ ሳምንት ግንቦት 12 እስከ 17 በየአመቱ በመላው ኢትዮጵያ እንዲከበር በቤተ ክርስቲያን መሪዎች ውሳኔ ተላልፏል። ይሄንን ሀሳብ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም ተቀብሎ እንግዲህ አሁን ለሁለተኛ ጊዜ ዘንድሮ የከተማ ሳምንት በአብያተ ክርስቲያናት ደረጃ በአምስት ከተሞች ትኩረት ተደርጎ ይከበራል ማለት ነው። ግንቦት 12 ቀን እንግዲህ ለዛ መነሻ የሚሆን ግብአት ሀሳብ የምንለዋወጥበት የሙሉ ቀን ሴሚናር ይሆናል። በአዲስ አበባ በቀጠና 2 ሙሉ ወንጌል ቤተክርስቲያን ይደረጋል። በጅማ ደግሞ በህይወት ብርሃን ቤተክርስቲያን፣ በድሬዳዋ በመሃል መሰረተ ክርስቶስ፣ በሐረር በሙሉ ወንጌል እንዲሁም በሐዋሳ ደግሞ በህይወት ብርሃን ቤተክርስቲያን ይደረጋል። በዚህ ፕሮግራም ላይ እስካሁን ባለን መረጃ ቢያንስ 4000 የቤተክርስቲያን አገልጋዮች ይሳተፋሉ፣ መሪዎች፣ መጋቢዎች ይሳተፋሉ ተብሎ ይጠበቃል። ስለዚህ ትኩረታችን አንደኛ የአጥቢያ ቤተክርስቲያን ጤና ነው። በከተማ የምታገለግል አጥቢያ ቤተክርስቲያን ምን መምሰል አለባት? እንዴት ራሷን ማዘጋጀት አለባት? ራሷን ፈትሻ እንደገና ራሷን እንድታቀና ማለት ነው። እና በዚህ በከተማ አገልግሎት ውስጥ ሁላችንም ተቀናጅተን ብንሰራም አሰላለፋችን ግን አጥቢያ ቤተክርስቲያንን ወይ ደግሞ ማህበረ ምእመናን ያስቀደመ መሆን አለባት። እሷ ከፊት ሆና እየተዋጋች ሁሉም ካውንስልም ቢሆን የቤተ እምነት አደረጃጀቶችም ቢሆኑ ተባባሪ ድርጅቶችም ቢሆኑ ደጋፊ ሚና እንጂ ሊኖራቸው የሚገባ ከፊት መሰለፍ የለባቸውም። ስለዚህ አጥቢያን ከፍ የሚያደርግ ሙሽራ የሚያደርግ የሚያጠናክር ሀሳብ ይነሳል። በሁለተኛ ደረጃ ደግሞ የአካል አንድነት፣ አንድ የከተማ ጉዳይ የአንዳንዶቻችን ሳይሆን የሁላችን ነው። እግዚአብሔር ደግሞ የጠራን ወደዚህ አንድነት ነው፣ የሁሉም ቤተክርስቲያን ጥሪ ነው ማለት ነው። ስለዚህ
እንግዲህ ያው እንደሚታወቀው እግዚአብሔር ኢትዮጵያ ውስጥ ቤተ እምነትን እየገነባ አይደለም ወይ ደግሞ ሌላ ኢምፓየር እየገነባ አይደለም መንግስቱን ነው እየገነባ ያለው። እኛ በዚህ መንግስት ውስጥ ልዩ ልዩ አደረጃጀቶች ሊኖሩን ይችላሉ። በየፊናችን የሆነውን ምናደርገውን እንዳለ ይዘን ግን የጋራ ራዕይ ኖሮን ደግሞ አንድ ላይ ተረባርበን ምናገለግልበት ነው የሚሆነው። ስለዚህ በዚህ ሳምንት ንግግራችን፣ ጸሎታችን፣ ሁሉ ነገራችን ከተማ ነው የሚሆነው ማለት ነው። ከተማችን፣ ወንጌላችን፣ ትውልዳችን በሚል እና በጣም ጠቃሚ ሐሳቦች በዚህ ላይ ይስተጋባሉ፣ ጥናቶች ይቀርባሉ፣ እንደገና ምክረ ሐሳቦች በተጠና ሁኔታ ይቀርባሉ፣ ልምዶችን እንካፈላለን። የቤተ እምነት መሪዎቻችን ፊት ለፊት ቆመው አንድ እጅ ለእጅ ተያይዘው መልእክት የሚያስተላልፉበት ትልቅ አገራዊ ፕሮግራም ነው። ስለዚህ በዚህ ፕሮግራም ላይ እንድትሳተፉ በጌታ ፍቅር ለማሳሰብ ነው። በቤተ እምነት በኩል ነው ሰዎች የሚጋበዙት። በዛ በኩል ደብዳቤው ይደርሳቸዋል። ከካውንስሉም የተጻፈ ከየቤተ እምነቶችም የሚላኩ ደብዳቤዎች አሉ። ከዛ በተጨማሪ ግን በዚህ መዋቅር ውስጥ ምናልባት ለመስማት እድል ያላገኛችሁ ቁልፍ ሚና ያላችሁ በሚዲያ ላይ ያላችሁ በክርስቲያን ሚዲያ እንደገና በስነ መለኮት ተቋማት ውስጥ የምታገለግሉ ተባባሪ ድርጅት ውስጥ የምታገለግሉ መሪዎች በዚህ ፕሮግራም ላይ እንድትገኙ በአክብሮት እንጋብዛለን። እግዚአብሔር ይባርካችሁ። ስለዚህ ፕሮግራምም እንድትጸልዩ በዚህ አጋጣሚ ለመጠየቅ እንፈልጋለን። አመሰግናለሁ። እንግዲህ እንደ ሰማነው ሌት ሚኒስትሪ ለኔ ለየት ባለ መንገድ እግዚአብሔር ለመድራችን በዚህ ጊዜ ብዙ ካስነሳቸው ሚኒስትሪዎች የመጨረሻው ስራ ለመስራት ሊጠቀምበት ያዘጋጀው እንደሆነ ነው በኔ መረዳት። ብዙ ሚኒስትሪዎች የሚጠቅሙ ብዙ ስራ ይሰሩ አሉ። እስከ ካውንስል ድረስ በአንድ አቅጣጫ ተስማምተው በእንዲህ አይነት ከዚህ እስከዚህ ብሎ በወንጌል ላይ ያውም ደግሞ በከተሞች ላይ ለመስራት እግዚአብሔር የነሱንም ልብ ያናል አስፍቶ በሌሎች በአብያተ ክርስቲያናትም ዘንድ ስፍራ ሰጥቶ እንዲህ ካዘጋጀ ለእኔ የሚሰማኝ እግዚአብሔር ለረጅም ዘመን ስንጠብቀው የነበረው ምድርን የሚዳስስ የመንፈስ ቅዱስ ጉብኝትና የህዝብ በወንጌል መድረስ ዘመን ያመጣል ብዬ ተበቃለሁ። ይሄ ለዛ ዝግጅት እንዲረዳ ያኮበከበ ያለ በእግዚአብሔር የታቀደ በሰውኛ ግን መረዳት አግኝቶ እግር ይዞ ጉዞ ይጀምረ ነው የሚመስለኝ። ይሄ አይነቱ አገልግሎት ደግሞ አምና በእኛው ቤተክርስቲያን ቦታ ሰጥተን ባየነው ኔታ እጅግ ቤተ ክርስቲያን አጥቢያ በራሷ ትኩረት መስጠት የምገባትን ይቸላለችውንና የዘነጋችውን ነገር እንድንነቃ ያደረገ ወርክሾፕ እንደነበረ አስታውሳለሁ። አሁን ደግሞ ከዛ በሰፋ ሁኔታ የሚደረገው አሁንም ግንቦት 12 በእኛው አጥቢያ እንዲደረግ እኛ ይህንን በመሪዎች ተነጋግረን ስፖንሰር አድርገናል። እኛ ቸርች እንዲከናወን እግዚአብሔር መልካም የበረከት ጊዜ ያላየነውን የምናይበት የዘነጋናቸውን ነገሮች እንደገና ወደ ትኩረታችን የምናመጣበት ብዙዎች ደግሞ እንደገና ኃይላቸውን አድሰው በእጅ ለእጅ በመያያዝ አብያተ ክርስቲያናት በሙሉ እንደ አንድም እንደገናም ደግሞ በግል እንደተሰጣቸው ማላፍነት ለመወጣት እይታቸውን የሚያሰፉበት ጊዜ ይሆናል ብዬ አስባለሁ። ለሁላችንም እግዚአብሔር መልካም የበረከት ጊዜ ያድርግልን። እኛ ደግሞ እንደ ጌጃ ቃልዮት ቤተክርስቲያን ከሌት ሚኒስትሪ ጋራ የሊደርሺፕ ስልጠና የመሪዎች ስልጠና አብረን አዘጋጅተን ነበረ ከነሱን ጋብዘን እና ከዛ የሊደርሺፕ ስልጠና ውስጥ ያገኘነው ነገር ምንድነው? አንድ ቤተክርስቲያን ከአመራር አንጻር ብቻ ሳይሆን ከብዙ አንግል ወደ 9 የሚሆኑ የጤናማነት መለኪያዎች ተሰጥተውን በዛ መሰረት ቤተክርስቲያኒቷን ከውስጥም እንደገና ደግሞ ውጪውንም የውጪውንም ተግዳሮት በማህበረሰቡም ውስጥ በአካባቢ ጥበቃ ጭምር ቤተክርስቲያን እንዴት ጤናማ በሆነ መንገድ የክርስቶስን መንግስት ወክላ እዚህ ምድር ላይ ስትኖር
መሆን የሚገባትን እንድትሆን የሚያደርጉ በጣም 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 የተቀመነ ነገር አግኝተናል ከሌት ሚኒስትሪ እና እግዚአብሔርን በጣም እናመሰግናለን። በእውነት ይሄንን ሚኒስትሪ እግዚአብሔር ስለሰጠን እዛ ውስጥ የሚያገለግሉ ወገኖች በብዙ መሰጠት ከልባቸው አብረውን ነበሩ በእነዚህ ፕሮሰሶችና በእውነት እግዚአብሔርን እናመሰግናለን እነሱን ለኛ ስለሰጠን። አይ ቲንክ ለምድራችን ሁሉ ለአብያተ ክርስቲያናት በረከት የሆኑ ናቸውና የሆኑ እንደሆነ ያያየን ነው እና ይሄንን የጤናማነት መለኪያ እኛ አደረግን። ከዛ በኋላ በመጨረሻ የተስማማ ነው ምንድነው እነዚህን ነገሮች ለመፈጸም እንግዲህ ድካሞቻችንን በደንብ አይተናል በእነዚህ መለኪያዎች። ስለዚህ እነዚህን ድካሞቻችንን አስተካክለን ደግሞ ወደፊት ለመሄድ ስትራቴጂክ ፕላን ወይም ስልታዊ እቅድ ያስፈልገናል አንድ ለሶስት አመት የሚያስሮጠን ነገር ብለን ነበርና ይሄንንም በፈቃደኝነት ሌት ሚኒስትሪ አስጀምሮናል። አሁን ድራፍቱን ጨርሰን ቲም አቋቁመን እየሰራን ነው ፋይናላይዝ ለማድረግ ማለት ነውና በእነዚህ ፕሮሰሶች ውስጥ እንግዲህ እግዚአብሔር ራሳችንን እንድናይ አጥቢያችንን በደንብ እንድናይ ጌጃ ቃለ ህይወትን በደንብ እንድናይና ወደፊት ደግሞ እንዴት መሮጥ እንዳለብን ቁጭ ብለን እንድናይ ያደረገን ተሞክሮ ነው ይሄ ተሞክሮ እና ይሄንን አይ ቲንክ ሁሉም አጥቢያዎች ቢወስዱት ከዚህ ሚኒስትሪ ጋር አብሮ ቢሰሩ ያው ጤናማነታችንን በደንብ ያሳድግልናል ጤናማ ያደርገናል። ጤናማ ስንሆን ደግሞ ህብረታችንም ጤናማ ይሆናል አንድ ላይም አብረን መሮጥ እንችላለንና ከብዙ አንግል ራሳችንን ያየንበት ሁኔታ ነው ያለው። ስለዚህ እጋብዛችኋለሁ ይሄንን የጤናማነት መለኪያ አብረን ሌሎቻችንም ብንወስድና ወደፊት ደግሞ የእግዚአብሔር መንግስት አብረን ብንሰራ። እሺ እኔ ከሚዲያ አንጻር ነው የምናገረው። አስቀድሜ ሌት ሚኒስትሪን እንደ ሚዲያ ባለሙያዎች ማህበርም እንደ ጂኤምኤም ቲቪም በጣም እጅግ አድርጌ ላመሰግን ወዳለሁ። የሚዲያ ባለሙያዎች ማህበር ሲመሰረት በጣም ቀኝ እጅ በመስጠት ለማህበሩ ምስረታም ያደረገው አስተዋጽኦ ቀላል የሚባል አልነበረም። በሚዲያም ረገድ እንኳን ትልቅ አስተዋጽኦ አለው ለማለት ነው። ሁለተኛው ከጂኤምኤም ቲቪ ጋር በጋራ አብረን የምንሰራባቸውን አንዳንድ ነገሮች ተነጋግረን ያው ልብ ለልብ ተያይዘን የምንሰራቸው ስራዎች አሉ። እንደ ሚዲያ ባለሙያዎች ማህበርም ደግሞ ከሌት ሚኒስትሪ ጋር የምንሰራቸው ብዙ ስራዎች ይኖሩናል። ይሄ ትልቅ ኢቨንት ነው። ይሄ ኢቨንት ደግሞ ሁሉም ጋር ተደራሽ እንዲሆን በሶስት አይነት መንገዶች ማድረስ አለብን ብለን አስበን አንዱ በእለቱ የሚኖረውን ዝግጅት በእነዚህ ቀደም ሲል በተጠቀሱት አምስቱ ከተሞች በአዲስ አበባ፣ ጅማ፣ ድሬዳዋ፣ ሐረርና ሐዋሳ በዛ ቦታ ላይ ለሚኖሩ ተሳታፊዎች በሙሉ ደግሞ ለነሱም በዛ ተደራሽ የሚሆንበትን መንገድ ታሳቢ ተደርጎ እየተሰራ ያለበት ሁኔታ አለ። በእነዚህ ሁሉ ዝግጅቶች ለመሳተፍ የማይችሉና ደግሞ በቀላሉ በየቦታ ሆነው ይሄንን መከታተል ለሚፈልጉ ደግሞ በተመረጡ ትልልቅ የሶሻል ሚዲያዎች ደግሞ እንደዛው ለማሰራጨት ታስቦ እየተሰራ ያለበት ሁኔታ ነው ያለው። ስለዚህ በሶስት አማራጭ ህብረተሰቡ ጋር ለማድረስ እንዲሁም ደግሞ በእነዚህ በአምስቱ ክልል ከተሞች ውስጥ ለሚገኙ ተሳታፊዎች በቀጥታ ከቀጠና 2 የሚተላለፈውን ለማድረስ እየሰራን እንገኛለን። ይሄ ትልቅ የሀገር ሀብት ሚኒስትሪ ነው ለወንጌላውያን አማኞች ብቻ ሳይሆን የወንጌላውያን አማኞች ጋር ያለው ነገር እያደገ እየጎለበተ ሲሄድ ለሀገርም ጭምር የሚተርፍ ነው ለሀገርም ጭምር በረከት የሚሆን ነውና እንደ ሀገርም ጭምር ይሄንን የሚዲያ ውስጥ የምንሰራ ሰዎች ያንን ታሳቢ አድርገን የምንሰራው ስራ ነው። ከቤተ ክርስቲያንም ባለፈ ለሀገርም ጠቃሚ ነው ብለን እናስብ። ጥሩ መሪዎች ቢወጡ ጥሩ ዝግጅቶች ላይ የሚደረጉ ኢቨንቶች ማህበረሰብ ዘንድ ቢደርሱ ለሀገር ነው የሚጠቅመው ከወንጌል አማኞችም ባለፈ ማለት ነው። ስለዚህ በዛ ረገድ
GMM TV ይሄን ፕሮግራም ሙሉ ለሙሉ ኃላፊነቱን ወስዶ ይሰራል። እንደ ወንጌላውያን የሚዲያ ባለሙያዎች ማህበር ደግሞ እዛ ውስጥ ያለን ሰዎችም በዚህ ረገድ ተሳታፊ ሆነን ንቁ ተሳታፊ ሆነን ደግሞ በዚህ ለመስራት ስምምነት አድርገናል። ሁሉ ጊዜም ከሌት ሚኒስትሪ ጋር አብረን የምንሰራቸው ሌሎችም ስራዎች ይኖሩናል። ከዛ ውጪ ደግሞ እንደ ጋፕስ ሚኒስትሪ አንጾኪያ ሙቭመንት ያላቸውንም ደግሞ ተሞክሮም በዛው የምናይበት ሁኔታዎችም አሉና ስለዚህ የጋራ የሚዲያ ባለሙያዎች ርብርቦሽም ጭምር ያለበትና ሁላችንም ተሳታፊ ሆነን ሁሉ ማህበረሰብ ጋር ቢደርስ ጠቃሚ ነው ብለን ስለምናስብ ያንን እየሰራን እንገኛለን ማለት ነው። እንግዲህ በለቱ ግንቦት 12 ከቀጠና 2 ሙሉ ወንጌል ከጧት 3 ሰዓት ጀምሮ የሚተላለፈውን በሶሻል ሚዲያ እንዲሁም ደግሞ በእነዚህ በተመረጡ ከተሞች ውስጥ ባሉ የስብሰባ ቦታዎች ላይ ያሉ ቅዱሳን ሁሉ እንዲመለከቱ እንዲሳተፉ በዚህ አጋጣሚ ለመግለጽ ወዳለሁ። አመሰግናለሁ። እንግዲህ ግንቦት 12 እስከ 17 ድረስ በሚኖረን የከተማ ሳምንት እንዲሁም ግንቦት 12 በሚኖረው የሴሚናር ላይ ወጣት መሪዎች ሴት መሪዎች እንድትሳተፉ ጋብዛለሁ። ፕሮግራማችን የሚጀምረው ከ2 ሰዓት ተኩል እስከ 10 ሰዓት ነው። ሁላችንም እዛ እንገናኝ። ሰላም። እንግዲህ የመጣውትኝ ስለ ሌት ሚኒስትሪ ስላዘጋጀው ከግንቦት 12 እስከ 17 ከማለዳ 2 ሰዓት ላይ ደግሞ የሚጀምር ግንቦት 12 ላይ ታላቅ ሴሚናር አለ። በአምስት ከተሞች ላይ የሚካሄድ ነው። በዛን ጊዜ ላይ ከሚኖረው ዝግጅት አንዱ ማህበራዊ ሚዲያን በተለይም ከወንጌል አንጻር፣ ከአገልግሎት አንጻር፣ ከቤተክርስቲያን እድገት ጤንነት አንጻር የሚጠቅምበትን ፋይዳ የምናወራበት ዝግጅት ይኖረናል። እንግዲህ በጋፕስ ዓለም አቀፍ አገልግሎት በአንጾኪያ ሙቭመንት የተጠቀምናቸው ያለውን ደግሞ ልምዳችን የምናካፍልበት ጊዜ ይኖረናል። በተለይም የቤተክርስቲያን መሪዎች የሆናችሁ፣ የሚዲያ አካላት የሆናችሁ፣ የተለያየ ቁልፍ የሆናችሁ ሰዎች በቢዝነሱ በተለያየ ዓለማት ላይ ተሰማርታችሁ የምትሰሩ በዛን ቀን ላይ ተገኝታችሁ ይህን ሴሚናር እንድትካፈሉ እናበረታታችኋለን። እግዚአብሔር ሁላችንንም ይባርክ። ሻሎም።